ባለ ጉብኝት ተራተኞች ጠሩን በጠሩ መሰረት መጣን ያው አላማውን ሰርቶማሳያ የጉብኝት ነው ተጉብኝ ነው እንግዲህ ያው ሊሙም ተመረጥ ከውጭ ነው ይባላል ክሷን የሚተካዘር ስንጉብኝ አሁን ደስ ያለን 549 ነው እንግዲህ ሷን ይተካም ብለን እኛም ያሰብነው አሁን ስናየን ባይናችን ላይ ደስ ያለን ያው 549 ነው በተጨማሪ ፒኤች 661 ነው እነዚህ ነው አሁን እኛ እንግዲህ አርሶ አደርም አሁን እየመረጥን እየተነጋገርንበት ያለ ተማነቱ በመርቱ በሚዛኑ ልናየው ነው እንጂ አሁን ገና እይታ ላይ ካያዙ ነው ከጥሩ ነው በጣም ጥሩ ነው ደና ውጤታለው ብለን ገምታለን ምርቱ ብዛት ይሰጠና ብለን እናስበው ብዛት ሰጠን ማለት እንግዲህ ምርታማ ሆነ ማለት ነው ስለዚህ እኛ አርሶ አደር ምርታማ ሆነ ማለት በጣም አገሪቱ ማደገሽ ማለት ነው እኔ ምሮት ተስፋ ይባላለሁ የደንበጫ ወረዳ ግብርና ጽፈት ቤት የሰብል ልማት ባለሙያና የፕሮጀክቱ ፎካል ፐርሰን ነኝ እና አላማው እንግዲህ አንደኛ በኢምፓክት ፕሮጀክት የተሰሩትን ስራዎች የዘርያ ማስተዋወቅና ርያ የተሻለ መሆኑን አርሶ አደሮች በመስክ መርጠው አጠቃላይ ወደ ብዜት ሂዶ ተባስቶ ተመልሶ ወደ አርሶ አደሮች እንዲመጣ የመስክ ባሎ አላማው ዝርያን መምረጥ የሚል እንትን ያለው ስራ እየተሰራ ያለው በ2012 በአራት ቀበሌዎች ነበር ተጀምሮ የነበረ እንግዲህ 2013 ወደ አራት ቀበሌ በመጨመር ወደ 8 ቀበሌ በአዲስ የተጨመሩ የወረዳ ወጀት አንጎት የጸድና አስቴቦጅ የሚባል ቀበሌ ነው እክት የተሰሩ ያሉ አንደኛትን ከመስተዋወቅ አንጻር ዝርያን ያስተዋውቃል እንግዲህ ተለያዩ ዝርያዎችን በፍትስ ይሞከራል በአርሶ አደር ይሞከራል የገበሬ ባል ይታያል ሌላው ድረምርት ላይ በተለይ እንደ ወረዳም ሆነ እንደ ሀገር ከተመረተው ምርት 35% መስክ ላይ የድረምርት ብክነት ስለሚኖር በድረምርት ቴክኖሎጂዎችን እሱን ያስተዋውቃል በተለይ ሜታል ሳይልን ያስተዋውቃል ፒክስ ቀረጥት ያስተዋውቃል እንደገና ወጣቶችን በማደራጀት ደግሞ በ2012 ላይ እሽቶ ዋድ ላይ አንድ መፈልፈያ ተሰጥቷል ዘንድሮ ግን ወደ 5 ያደገበትና አባውኑ ሰዓት ያው ውል ተይዞ ያለቀበት ነው ያለ እሱን 2013 የምርት ዘመን አርሶ አደሩ ከፍተኛ የሆነ የኬሚካል ፍላጎት አለ ኬሚካል ባይመከርም ግን ደግሞ ኬሚካል መጠቀም ባለበት አርሶ አደሩ ንጹህ ኬሚካል ማቅረብ አለበት ለተባለለት ያረም ማጥፊያውን የሰብል ማጥፊያ የተባይ ማጥፊያውን የሰብል እያለ ያደናበረ አርሶ አደሩ እንትን ይላል ከነጋዴ ነገር ግን ፕሮጀክቱ ይሄንን በማያት 86000 ብር ጥሬ ገንዘብ ሰጥቶ ዋድ ላይ ተከፍቶላቸው እነሱ አርሶ በጠየቃቸው ላይ ለአርሶ አደሩን ፍላጎት ይሰጣሉ ከሌለ የለም ነው የሚሉት እንዶስ በዋነኛነት በሶስት የጤፍና የበቆሎ ፍሪያዎች አርሶ አደሩ በማስገባት በአርሶ አደር ማስልተኛ ማያከልና በአርሶ አደር ስራዎችን ይሰራል እንግዲህ አጠቃላይኛነት ዝርያ ላይ ትኩረት አድርጎ ነው የሚሰራው ዝርያው አንደኛ በመርታማነት ሁለተኛ ለገበያ ያለው ተፈላጊነት ነው በትኩረት የሚሰራውና እሱን ከሰራ በኋላ በተጨማሪነት የረምርታ ያይዙ ጋር ትኩረት አድርጎ ነው የሚሰራው ሁለተኛው በኋላ አርሶ አደሩ የተሻለ የማስተሳሰር ስራ በአንኛነት ነው የሚሰራው ከዚህ ጎን ለጎን ደግሞ በቆሎም ጥራት ያለው ምርት በማምረት የሚታወቅ ወረዳ ነው እንግዲህ ፕሮጀክቱ ምን አስበው ነው ይሄን ወረዳ ሊመርጥ የቻለውና ይሄንም ለማገዝ ነው ፕሮጀክቱ ትኩረት እያደረገ ያለውና እንግዲህ በወሬ ወይም በተለያየ በሚዲያ ከሚሰማው ይልቅ አርሶ አደሩ ሰብሰብ ብሎ የገበሬ አባል ቀን በማዘጋጀት የተሰሩ መልካም ተሞክሮችን ወስዶ እንዲያሰፋ ነው የሚፈልገውና እሱን ትኩረት አድርጎ እንዲሰራ ነው የዛሬ ገበሬ አባል ቀን በፕሮጀክቱም ድጋፍ እና በግብርና ድጋፍ የዘጋጀውና እንግዲህ እኛ እስከ የገበሬ አባላችን ገበሬ ማሰልጠኛ ማዕከሉ ላይ የተባዙ ወደ 4 ዝርያ የበቆሎ ዝርያዎች አሉ። እነዚህ የበቆሎ ዝርያዎች ፕሮጀክቱ ተበብረና በወረዳው ግብርና ጽፈት ቤት በጋራ በመተጋገዝ የተባዙ ዝርያዎችን አርሶ አደሩ እንዲመርጥና የመረጠው ዝርያ ደግሞ ቀጣይ ወደ ምርምሩ ሄዶ ምርምሩ በዘር ብዜትነት አባስቶ አርሶ አደሩ የሚፈልገውን መሬት ላይ ስነ ምህዳሩ ጋራ ሊላመድ የሚችል ዘርና ምርትን ይሰጥ ምርትን ለማሳደግ
እነዚህ ዝርያዎች እንዲመረጥ አርሶ አደሩ ለድል ለመስጠትና ወደ ምርምር ወደ ዘርብ ዝየቱ እንዲገባ ለማድረግ ነው ዋናው ዓላማ። ይሄ ስራ ከተጀመረ 2011 ለ2012 ተጀመረ፣ ዘንድሮ ሁለተኛ አመቱ ነው። ከዚህ በፊት ፕሮጀክቱ ሲገባ 4 ቀበሌዎች ነበር በባለፈው አመት ይዞ። 4 ቀበሌዎችን ከያዘ በኋላ ወረዳው ምርታማ እንደሆነና በበቆሎ በጣም ፖቴንሻል እንደሆነ ሲያውቅ ወደ 4 ቀበሌዎችን በመጨመር ወደ 8 አሳድጎ በአሁኑ ጊዜ 8 ቀበሌዎች ላይ እየሰራ ይገኛል። ይሄንንም ለአርሶ አደሮች ለሙያተኞች የክሎት ስልጠና ከሰጠ በኋላ ዝርያዎችን በራሱ በማቅረብ ግባቱን በሙሉ በራሱ በማቅረብ በሞዴል አርሶ አደሮችና በዚህ በፊት ሲማከሉ ላይ እየሰራ ይገኛል። ውጤታማነቱን ወስደን ስናይ ወቅታዊ ተናል የገበሬ ባሎችን አዘጋጅተናል። በእድገት ደረጃ ላይ ያለ የገበሬ ባሎችን አዘጋጅተናል። አሁን ደግሞ ምርት በመያዝ ላይ ያለ የገበሬ ባል ይሁ ዛሬ ያዘጋጀ ነው። ስንሰበስብ ደግሞ በምርት ላይ በተጨባጭ የምርቱ ውጤትን ደግሞ አርሶ አደሮች ይለካል። ስለዚህ አሁን ባያዙ ላይ ምርት አያዙ ላይ ምን ይመስላል የሚለውን ዛሬ ያያየን ነው። ስለዚህ ውጤታማነቱ ከዝርያ ዝርያ ልዩነት እንዳለው ሆኖ በጣም ውጤታማ ነው የሚል እንትን አለው።